ሌሎቹም እንደሆነ የጠንጦ ፕሮጀክትም እንደሆነ ጠየቀልኝ የተከበሩ ምክትል አፈ ጉባኤ ፓርኮች የመንግስት ፓርኮች እስከሆኑ ድረስ የመንግስት ሀብቶች ናቸው የመንግስት ከሆነ ደግሞ በዚህ ምክር ቤት መጽደቅ መቻልም አለበት ቁጥጥር ሊደረግበት ይገባል ይሄ ገንዘብ ደግሞ በጣም ግዙፍ ገንዘብ በሚዲያ አይደለም እዚሁ ክቡር ጠቅላይ ሚኒስትሩ ቀርበው ነው ያስረዱ ለዚህ ምክር ቤት 49 አይደለም 500 ቢሊዮን ነው ብለው የተናገሩት ለዚህ ምክር ቤት የማይመጥንም በተለይ እኛ ህዝብን ወክለን እዚህ ለተቀመጥንም አይመጥንም ህገወጥም ነው የገንዘብ ሚኒስተር ኃላፊነት ሆኖ ሳለ ይሄ በግራንት የመጣ ነው በምን የመጣ ነው በሚል ከበሩ አቶ ክርስቲያን ባነሱት ጉዳይ ላይ አሁንም ቢሆን ለቤተ መንግስት ግንባታ የተጠየቀ በጀት የለም የከተማውን የኑሮ ኳሊቲ እንዳሳደገ ምን ያህል ማህበረሰቡን አገልግሎት እየሰጠ እንደሆነ የምታውቁት ነው አንደኛ ፕሮፐር ነው ራሱ ቤዚካሊ ቅንጦት አይደለም ንጹህ አካባቢ መኖር is a basic human need አረንጓዴ አካባቢ ማልማት it is a basic human need technology innovation science and ሊያበረታታ የሚችል ተቋም መፍጠር it's a basic developmental need ስለዚህ የተዛባ ትርጉም መስጠት ተገቢ አይደለም ለዛውም በሪሶርስ ሞቢላይዝ ተደርጎ ወራጅ ሀገራት ጭምር ተጠይቆ የተሰራ ስራ ነው ሌሎቹም እንደሆነ የጠንጦ ፕሮጀክትም እንደሆነ ጠየቀልኝ የተከበሩ ምክትል አፈ ጉባኤ አመሰግናለሁ የተከበሩ ምክትል አፈ ጉባኤ ክቡር ሚኒስትር በመሀል ስላቋረጥኩት ይቅርታ የተጠየቀው ጥያቄና የተሰጠው ምላሽ በተለይ የሚሰጠው ምላሽ ይሄ ምክር ቤት ከመሆኑ አንፃር የህግና የስነ ስርዓት ጉዳዮችን የጣሰ ነው ይሄውም ምንድነው አንድ ማንኛውም ግለሰብ በግሉ ገንዘብ መሰብሰብ ይችላል የሚሰበስበውን ገንዘብ ግን ለህዝባዊ አላማዎች ሲያውለው ገንዘቡ በመንግስታዊ ስነ ስርዓቶች ውስጥ ማለፍ መቻል አለበት ይሄን የመቆጣጠር ኃላፊነት የገንዘብ ሚኒስተር ኃላፊነት ሆኖ ሳለ ይሄ በግራንት የመጣ ነው በምን የመጣ ነው በሚል ተገቢ ያልሆነና ከህግ ውጪ የሚደረግ ነው ያማይሆን ከሆነ ይሄ ምክር ቤት ሙሉ ስልጣን አለው በየስቶካሽ ምክር ቤት ያሰራርና የአባላት ስነ ምግባር ደንብ ቁጥር 628 አንቀጽ 140 ላይ ንዑስ አንቀጽ 3 ላይ የተቀመጠ ነው ማንኛውም የምክር ቤት አባል በስፖንሰርሺፕ ከግለሰብ ወይም ሌሎች ጥቅሞችን ገንዘብ መሰብሰብ አይችልም ይላል በግል ደረጃ መሰብሰብ አይቻልም በመንግስት ደረጃ ከተሰበሰበ ደግሞ የግዴታ በመንግስት ቋት ማለፍ መቻል አለበት በመንግስታዊ የፋይናንስ አስተዳደር ማለፍ መቻል አለበት አሁን ክቡር ሚኒስትሩ የሚናገሩት ንግግር እኔ ለዚህ ምክር ቤት ይመጥናል ብዬ አላምንም ይሄን ንግግር በቀጣይ ለሚከታተል ለኢትዮጵያ ህዝብ ተከክል አይደለም ምክንያቱም ይሄ ቤተ መንግስት የግል ቤተ መንግስት ይባል የለም ፓርኮች የመንግስት ፓርኮች እስከሆኑ ድረስ የመንግስት ሀብቶች ናቸው በግል የተሰበሰበ ገንዘብ ለፐብሊክ ኢንቨስትመንት እስከዋለ ድረስ ገንዘቡ የመንግስት ይሆናል ማለት ነው የመንግስት ከሆነ ደግሞ በዚህ ምክር ቤት መጽደቅ መቻልም አለበት ቁጥጥር ሊደረግበት ይገባል ይሄ ገንዘብ ደግሞ በጣም ግዙፍ ገንዘብ በሚዲያ አይደለም እዚሁ ክቡር ጠቅላይ ሚኒስትሩ ቀርበው ነው ያስረዱ ለዚህ ምክር ቤት 49 አይደለም 500 ቢሊዮን ነው ብለው የተናገሩት ክቡር ጠቅላይ ሚኒስትሩ ለዚሁ ምክር ቤት ነው ይሄ በአንድ የፋይናንስ ሚኒስተር ደረጃ ሲባል ለዚህ ምክር ቤት የማይመጥንም በተለይ እኛ ህዝብን ወክለን እዚህ ለተቀመጥንም አይመጥንም ህገወጥም ነው ህግን የጣሰ እንትን ስለሆነ እዚህ እርምት እንዲደረግበት ፈልጋለሁ አመሰግናለሁ በእኔ በኩል እኔም ምክር ቤት አባል ነኝ ከሚኒስትር ኃላፊነቴን በተጨማሪ ለምክር ቤቱ መረጃ እያቀረብኩ ነው ምንም አይነት የተጣሰ የምክር ቤት ስነስርዓት የለም የተጠየቀው ጥያቄም ተገቢ ነው መልስ የመስጠትም ኃላፊነት አለብኝ ማለት ነው ስለዚህ መረጃዬን ብሰጥ የተሻለ ነው የሚሆነው ለምክር ቤቱ ስለዚህ አሁንም ቢሆን ለቤተ መንግስት ግንባታ የተጠየቀ በጀት የለም መረጃ ነው የሰጠው ያለሁት ምንም ጥርጥር የለውም በግራንት የሚሰሩ ስራዎች በፐብሊክ ፋይናንስ አስተዳደሩ የሚያልፉ ናቸው ከበጀት አስተዳደር ስራ ያለፈ አይደለም በተለይ የሸገር ፓርክ ማለት ነው ሁለቱ ገንዘብ ሚኒስቴር ነው ግራንቱንም የፈረመው ባለው ፐብሊክ ፋይናንስ መሰረትም ነው የሄደው ሌሎቹም ደግሞ መጣበታሉ ሌሎቹ የተሰሩ ያሉ ስራዎች እንግዲህ የመንግስት የልማት ድርጅቶች በጀት እዚህ መጥቶ አይጸድቅም መከታተል ማወቅ መብቱ ነው ምክር ቤቱ ምንም እዛ ላይ ጥርጥርም ኮንፊዥንም የለም
ኢትዮጵያ ኤርላይን ኮ በቦርዱ ያጸደቀ የተለያዩ የኤርፖርት ኤክስፓንሽን ስራዎችን የፍሊት ኤክስፓንድ የማድረግ ስራዎችን ፋሲሊቲ የመገንባት ስራዎችን ኢንክሉዲንግ ሆቴል የመገንባት ስራዎችን እየሰራ ነው። ይሄ ከበጀት ከቀጥተኛ የበጀት ስርዓት ውጭ ስለሆነ በዛው መሰረት ነው የሚሄደው ማለት ነው። በአገራችን ደግሞ የግሮዝ ምንጫችንን ለማስፋት አዳዲስ ኢንቨስትመንትን ለማበረታታት ኢኖቬቲቭ በሆነ መልኩ ሪሶርስን ሞቢላይዝ አርጎ ውጤታማ በሆነ መልኩ ሞቢላይዝ ተደርጎ መጠቀም መቻል እኔ የሚከለክል ህግ አለ ብዬ አላምንም። አንደኛ ፕሮጀክቶቹ ከፍተኛ የሆነ የልማት ፋይዳ አላቸው። ኢንቨስትመንትን ሊያበረታቱ ይችላሉ። ሞቢላይዝ የተደረገው ደግሞ ቮለንተሪ በሆነ ፕሮሰስ ነው። የተለያዩ የኢትዮጵያ ባለሀብቶች፣ ህዝቡ፣ የመንግስት የልማት ድርጅቶችም ጭምር አስ ፓርት ኦፍ ዘር ኮርፖሬት ሶሻል ሪስፖንሲቢሊቲ አዋጥተው ሞቢላይዝ በተደረገ ገንዘብ ውጤታማ በሆነ መልኩ ወደ ስራ እየዋሉ ነው ያሉት። ፕሮጀክቶቹ ደግሞ በጥሩ ኳሊቲ ባጠረ ጊዜ ዴሊቨር የተደረጉ ያሉ ፕሮጀክቶች ናቸው። ምክር ቤቱ ሄዶ ማየት ይችላል፣ መከታተል ይችላል። እዛ ላይ ምንም ሹ የለም። ግን ሪሶርስን ከኤክስትራ በጀተሪ በሆነ ውጪ ኢኖቬቲቭ በሆነ መልኩ ሞቢላይዝ አድርጎ ውጤታማ ለሆነ ስራ መስራት የሚከለክል ነገር የለም። በዚህ አንጻር ነው እየመለስኩ ያለሁት ማለት። ይሄ ደግሞ በመደበኛው ፐብሊክ ፋይናንስ በጀት ቀርቦ ኤክስትራ በጀተሪ በሆነ መልኩ የሚሰራ ስራ መሆኑ ነው። ይሄ ደግሞ በመንግስት ልማት ድርጅቶች የሚሰራ ነው። ኤንጂኦም እኮ ኢትዮጵያ ውስጥ ስራ ይሰራል በተለያየ መልኩ ማለት ነው። ስለዚህ በዚህ ደረጃ ታሳቢ እንዲደረግ ነው። ደግሞ ዴቨሎፕመንታል በነፊታቸው በጣም ኢምፖርታንት ናቸው። የኢትዮጵያ ህዝብም እየተገለገለባቸው ያላቸው ፕሮጀክቶች ናቸው። ይህንን ፖለቲሳይዝ ማድረግና አዲሽናል የግሮዝ ካፓሲቲ ዳይቨርሲቲ ኦፍ ኢኮኖሚ ግሮዝ የሚያመጣን ነገር እንግዲህ የአመለካከት ልዩነት መብታችን ነው። እዛ ላይ ምንም ለውጥ የለው። የስራም ውጤታማነት ላይ ግን ምንም አይነት ችግር አለ ብዬ አላምንም። ሌላኛው የአፈር ማዳበሪያ ጉዳይ በሚገባ ይጀበታለሁ። ለግብርና ዘንድሮ ትኩረት ተሰጥቷል። ከአምና አንደኛ የማዳበሪያ ድጎማ በጣም በከፍተኛ ደረጃ ነው የያዝነው። ከዚህም በተጨማሪ አሁን ለምሳሌ የስንዴ ምርትን እና ምርታማነትን ለማሳደግ የአፍሪካ ልማት ባንክ ባለፈው ሳምንት ራሱ የ120 ሚሊዮን ዶላር ግራንት አጽድቆልናል። በቅርቡ የምንፈራረመው ማለት ነው። ስለዚህ የኢትዮጵያን የግብርና እድገት ሰክሰስ አፕስኬል ለማድረግና ለሪጅኑ ማስተማሪያም ጭምር እንዲሆን የአፍሪካ ልማት ባንክ ቻምፒዮን አድርጎ እየደገፈን ያለበት ሁኔታ ነው ያለው። ስለዚህ ከበጀት ብቻ ሳይሆን ከዴቨሎፕመንት ፓርትነር ጅምር በተጨማሪ የምንሰራበት ሁኔታ ነው ማለት ነው። ሌላኛው በአጠቃላይ የሚቀጥለው አመት በጀት የፕራይስ ስታቢሊቲን ፊስካል ኮንሶሊዴሽን አላማን ያነገበ የተጀመሩ የልማት ስራዎችን ለማስጨረስ እና ለማስቀጠል ትልቅ አላማ አድርጎ የያዘ ሁለቱን አንድ ላይ አጣጥሞ በጀትን በውጤታማነት ለመጠቀም እንዲያስችል ባለን ሪሶርስ ኢንቨሎፕ ዴቨሎፕመንታል የሆኑ ጉዳዮች ላይ ትኩረት አድርጎ ሆኖም ግን ባለፉት አመታት ከነበረው ጫና አንጻር የእዳ ክፍያ መጠኑ ከፍ ያለበት ሁኔታ ባለበት ሁኔታና ስለዚህ ካል ዊዝን ዘ ሪሶርስ ኢንቨሎፕ ለክልሎችም ቢያንስ የነበረው ሜንቴን ለማድረግ የተቻለበትና በቀጣይ ደግሞ የተጀመሩ ፕሮጀክቶች እንዲያልቁ ከፍተኛ ትኩረት ተደርጎ የቀረበ ስለሆነ የተከበረው ምክር ቤት በዚህ መልኩ እንዲገነዘብ ለማለት ነው። አመሰግናለሁ። እሺ፣ አመሰግናለሁ። የተከበራችሁ የምክር ቤት አባላት፣ ክቡር ሚኒስትሩ፣ ከተከበራችሁ የምክር ቤት አባላት እና ከቋሚ ኮሚቴዎች ለተነሱ ጥያቄዎች፣ አስተያየቶች ዝርዝር ማብራሪያ ሰጥተዋል። መግቢያ ላይ እንዳነሳውላችሁ አንቀጽ 67 ንዑስ አንቀጽ 2 ላይ ደንብ ቁጥር 6 2008 ላይ ቢያንስ ሁለት ጊዜ ቀርቦ የተከበረው የምክር ቤት አባል ዲቴይል የሆነ ውይይት እንዲያደርግበት ስለሚያስቀምጥ ከዚህ በፊት እንደተለመደው አንድ ያድርገን ከባለሙያዎች ጋር ታይቶ ከዛ ክቡር ጠቅላይ ሚኒስትሩ ሲገኙ የውሳኔ ሀሳብ ይዞ ከመቅረብ በዘለለ
በዚህ አግባብ ማየቱ የበለጠ ክላሪቲን ይፈጥራል የበለጠ መነሳት ያለባቸው ጉዳዮችን አስተላለማዊ ለመወያየት ይጠቅማል ብለን ያዘጋጀነው መድረክ ነው ስለዚህ እዚህ ላይ በቂ ማብራሪያ ተሰጥቷል የተከበሩ አቶ ክርስቲያን ባነሱት ጉዳይ ላይ ሳቸው የጠቀሱት አንቀጽ እንዳለ ሆኖ ደንብ ቁጥር 6 አንቀጽ 90ን ማየት እንችላለን እያንዳንዱን ክቡር ሚኒስትሩ የመለሱት ፕሮጀክቱ መሰራቱ ምንም ጉዳት የለውም ከተማን ከማሳደግ ሀገርን ከማዘመን ዜጋን ከመጥቀም የስራ እድልን ከመፍጠር የቱሪስት መስህብ ሆኖ እንዲያገለግል ከማድረግ አንጻር ምንም ጉዳት የለውም ነገር ግን እዚህ ምክር ቤት ያልቀረበና በእኛም ቀርቦ ያልጸደቀ በጀት ስላይደለ ማንሳት አልችልም ከሚለው ፐርስፔክቲቭ ነው ያነሱት ግን አንቀጽ 90 ላይ ደንባችን ላይ በግልጽ ያስቀምጣል የተከበራቱ ክርስቲያንም ሌሎቻችንም ማየት እንችላለን ምክር ቤቱ የተጠራጠረው ነገር ካለ ኦዲት መደረግ አለበት ብሎ የሚያስበው የሚያሰጋው ጉዳይ ካለ ለምክር ቤቱ አመራር አቅርቦ እዚህ ጉዳይ ላይ ኦዲት መደረግ አለበት ስጋት አለኝ ክላሪቲ ይፈልጋል ብሎ ያቀርባል በዛ መንገድ ኦዲት መደረግ ይችላል አሁንም ለቀጣይ ሐሙስ ክቡር ጠቅላይ ሚኒስትሩ ሲገኙ መነሳት አለባቸው ተብሎ ከተመዘገቡ ጥያቄዎች ውስጥ አንዱ ነው እሳቸውም ይሄዱበታል ስጋት ያለው አካል ደግሞ ሁሌ መድረክ ሲመጣ ይሄንኑ ከመናነሳ አቅርቡ ለምክር ቤት ከዛ በአፈጉባኤ ደረጃ እንወያይና በአመራር ደረጃ ወስነን ኦዲት መደረግ ያለበት ጉዳይ ካለ ኦዲት ቢደረግ ለዚህ ሁሉ እንትን ስጋት ባይገባን የሚለውን ለማንሳት ነው በአጠቃላይ ሰፊ ዝርዝር ውይይት ተደርጎበታል የውሳኔ ሀሳብ ይዘጋጅና ቀጣይ የሚጸድቅ ይሆናል የዛሬውን መድረካችንን ከማጠናቀቃችን በፊት ክቡር ሚኒስትሩንና የስራ ባልደረባቸውን በክብር እንድትሸኙልኝ እንጠይቃለሁ ጉባኤያችንም እዚህ ላይ ይጠናቀቃል